ትናንትናም ዛሬም ይዘን እስከ መጨረሻው ምን ቀጥል ከሆነ ወደ ድል ወደ መውጣት ከፍ ያደርገናል ማለት ነው። የመውጣት ህግ የተለየ መንፈስን ይጠይቃል። ልዩ አመለካከትን ይጠይቃል። የተለየ መንፈስ የተለየ አመለካከት መያዝን ይጠይቃል። የተለየ አመለካከት ሳይኖር መውጣት እውነት መሆን አይችልም። መውጣት ከባድ ነው። በተፈጥሮ ካሉበት ኮምፎርት ዞን ካሉበት ሁኔታ መውጣት በተፈጥሮ ከባድ ነው። ስለዚህ ለመውጣት መወሰን ያስፈልጋል። ባለፈውም ሳምንት እግዚአብሔር በባሪያው እንዳስተማረን ውሳኔ ይጠይቃል። ካልተንቀሳቀስን አንወጣም፣ ካልወጣን አናሸንፍም፣ ካላሸነፍን አንወርስም። ይሄንን ማወቅ ያስፈልጋል። ኢያሱና ካሌብ የተለየ መንፈስ ነበራቸው። መጽሐፍ ቅዱስ ስለነሱ ሲናገር ባሪያዬ አገልጋዬ ካሌብ ሌላ መንፈስ ከሱ ጋር ስለሆነ ፈጽሞም ስለተከተለኝ ወደ ሰለላት ምድር አገባዋለሁ ለዘሩም ይሰጣል ይላል። ታያላችሁ። እናንተ እግዚአብሔር ያሳያችሁን ነገር ተከትላችሁ በዛ እምነት በዛ ቃል ላይ ቆማችሁ እናንተ በእግዚአብሔር ላይ ከጸናችሁ እምነታችሁ በእግዚአብሔር ላይ ታማኝነታችሁ በእግዚአብሔር ላይ ከጸናችሁ እናንተ ብቻ አይደላችሁም ወራሾች፣ እኛ ብቻ አይደለንም ወራሾች፣ ከኛ በኋላ የሚመጣው ትውልድ የሚወርሰው። ለዚህ ነው ቤተክርስቲያን ስንመለከት ቤተክርስቲያን የሚጀምሩ ሰዎች በብዙ መከራ ነው፣ በብዙ ውጣ ውረድ ነው የሚጀምሩ። አሁን እንግዲህ እቺ ቸርች ጀማሪ ቸርች ናት ይባላል። ከጀመረችበት ጊዜ ይሄኛው ይሻል። የጀመሩበት ጊዜ ተጀመረበት ጊዜ የነበረው ውጣ ውረዶች ይበዛሉ። ኖርማል ብዙ አይነት ችግሮች ይኖራል። ከዛኛው ጊዜ ይሄ ጊዜ ይሻላል። ከዚህ ጊዜ ደግሞ የነገ ጊዜ ይሻላል። ምክንያቱም በየትውልዱ በየጊዜው የእምነት ሰዎች የሚዘሩት ዘር እየበቀለ ለሚቀጥለው ትውልድ በር ይከፍታል። አሜን። ለሚቀጥለው ትውልድ የነገሮችን አመቻችቶ ያልፋል። ስለዚህ ይሄ ዛሬ እግዚአብሔር አውጥቶን ዛሬ እግዚአብሔር አሳድጎን ቤት አግኝተን የራሳችን እግዚአብሔር አስፍቶን መስመር አስይዘን እኛ ስናልፍ ልጆቻችን እንደኛ ሰፈር አረብ ህንጻ ፍለጋ አይከራተቱ ፎርሴል የሚባል ቦታ ሲያዩ ስራቸውን አቁመው አይሄዱም። ልጆቻችን እንደ ዛሬዎቹ በሌሎች የሆነ ነገር ሲሆን በቃ እንደውና አይሉ አሁን እግዚአብሔርን ጸስተን ሊስተር ነው ያለ የጸለየ ልጆቻችን ይሄን ጸሎት አይጸልዩም። ለምን? ኦሬዲ አባቶቻቸው ምን አድርገዋል? ሰፈር አድርገዋል። ስለነሱ ቆመው እነሱ አሸንፈው ወርሰዋል። ለልጆቻቸው በረከት ያወርሳሉ። ስለዚህ በረከቱ ለኛ ብቻ አይደለም ለልጆቻችንም ጭምር ነው። ካሌብና ኢያሱ የነን መንፈስ እግዚአብሔር ስለሰጣቸው እነሱ ብቻ አይደለም ለልጆቻቸው ለልጅ ልጆቻቸው ሁሉ በረከት ሆነዋል። ስለዚህ ስለ ካሌብን ስናይ ምድርቱ ሲወርሱ ኬብሮን ሲባል ያው ኬብሮን የሚባለው ርስት የካሌብ ርስት ነው። ኬብሮን የካሌብ ርስት ነው ካሸነፉ በኋላ የተሰጠውና ብዙ እዛ የሚገርመው ነገር በካሌብ የነበሩ 3 ጃንቶች ነበሩ። 3 ጃንቶች እነዚህ ነፍሊሞች የኢናቅ ዘሮች የሚባሉ የሚፈሩ ነበሩ። የሚገርመው ነገር ይሄ የተሰጠው ለካሌብ ነው። ለካሌብ ነገር ነው የተሰጠው። ያ ኤሪያ የነዚህ ጭራቆች 3 ታላላቅ አስፈሪ ነገሮች ነው ለሱ የተሰጠው ለካሌብ። ለምንድን ነው? የእምነት ሰው አይደል? ማሸነፍ እንችላለን ብሎ ተናግሮ የለ አሸንፍ ተብሎ ተሰጠው። አሸነፈ፣ ወረሰ። ክብር ለኢየሱስ ይሁን። ታሸንፋለህ፣ ትችላለህ ወገኔ። እምነት እግዚአብሔር ከሰጠ ታማኝነት በእግዚአብሔር ቤት ከቆየ በእግዚአብሔር ላይ ከቆየ ካልተንሸራተትን ሁኔታዎች መጥቶ ገፍትሮ ካልጣሉን ለሁኔታዎች ራሳችንን ካልሰጠን በእምነት እግዚአብሔርን ይዘነው ከቆየን እናሸንፋለን። እኛ ስናሸንፍ እኛ ብቻ አይደለም እናሸንፈው ለሚቀጥለው ትውልድም በረከት ጥለን እናልፋለን። ስለዚህ 3 የኢናቅ ዝርያዎችን እንዳባረረ ነው መሳፍንት ምዕራፍ 1 ላይ ስንመለከት። ወገኖቼ በትውልድ ላይ ጥንቃቄ ማድረግ ይኖርብናል። በትውልድ ላይ ጥንቃቄ ማድረግ ይኖርብናል። የኛ አለማመን ትውልድን ያጠፋል። የኛ በእግዚአብሔር አለመደገፍ፣ የኛ እግዚአብሔር በተናገረን ነገር ላይ ጸንተን አለመቆም ለትውልዳችን መጥፋት ምክንያት ይሆናል። በተቃራኒ ደግሞ የኛ በእግዚአብሔር መጽናት በእኛ እግዚአብሔርን እስከ ፍጻሜው ድረስ በታማኝነት መከተላችን በፍጹም ልባችን መከተላችን ለትውልዳችን ደግሞ በረከት ያመጣል ወገኖች። ስለዚህ ይህንን ማሰብ ይኖርብናል። ሌላው መጽሐፍ ቅዱስ ተናገረለት ስለ ኢያሱ ነው። ኢያሱ እንደዚሁ ልዩ መንፈስ እንዳለው ዘኍልቍ ምዕራፍ 27 ቁጥር 18 ላይ ይናገራል። ዘኍልቍ 27 ቁጥር 18 እስከ 23 ባለው ላይ ይናገራል። እንደዚህ ይላል ስለ ኢያሱ ሁለቱ ተለዩ። ሁለቱ ከሌሎቹ በሙሉ ያሉ ህዝብ ከዛ ሁሉ ትውልድ 2 ሰዎች እግዚአብሔር ልዩ መንፈስ የሰጣቸውና ይሄ ህግ ነው።
ለመውረስ የምንፈልግ ከሆነ ከፍ ማለት የምንፈልግ ከሆነ ከጅምላ መውጣት ይኖርብናል። ከጅምላ አስተሳሰብ፣ ከህዝብ አስተሳሰብ፣ ከጋርዮሽ አስተሳሰብ፣ ከማህበራዊ አስተሳሰብ፣ ከባህላዊ ከወጋዊ አስተሳሰብ ወጣ ብለን በልዩ እግዚአብሔር መንፈስ አስተሳሰብ ውስጥ ከፍ ብለን መሄድ ይኖርብናል። እዚህ ስፍራ ላይ ሲናገር የእግዚአብሔር ቃል የሚናገረው ስለ ኢያሱ እግዚአብሔር ሙሴን አለው መንፈስ ያለበትን ሰው የኔውን ልጅ ኢያሱን ወስደ እጅን በላዩ ጫነበት፣ በካህኑ በአልዓዛርና በማህበሩ ፊት አቆመው፣ እነሱም እያዩ እዘዘው። ዘኍልቍ 27 ከ18 እስከ 23 የእስራኤልም ልጆች ማህበር ሁሉ እንዲታዘዙት ከክብርህ አኑርበት ይላል። የእስራኤልም ልጆች ማህበር ሁሉ በቃሉ ይውጡ በቃሉም ይግቡ ብሎ ይናገራል። ይሄም ኢያሱም መንፈስ አለበት፣ ልዩ መንፈስ ነበረበት። ባለፈው ስለ ኢያሱ አይተናል። ስሙን እንኳን ቀይሯል። አዳኝ ለኢየሱስ የተሰጠው ስም ነው። ለሱም የተሰጠው አዳኝ ህዝብን የሚያድን ትውልድ የሚያድን ተብሎ ስሙ ተቀይሯልና አንዱ ራሳችንን መመርመር አለብን። ለትውልድ አዳኝነት አቅማችንን መመርመር አለብን። እግዚአብሔር ተጠቅሞበት ኢያሱን እግዚአብሔር ተጠቅሞበታል። ካሌብን ተጠቅሞበታል። እግዚአብሔር የሰጣቸውን መንፈስ የተለወጠላቸውን መንፈስ አዲስ የተሰጣቸውን ልብ እግዚአብሔር የሰጣቸውን ልብ ተጠቅመው ለትውልዳቸው መውጣት ለትውልዳቸው መሻገር ተጠቅመውበታል፣ ሰርተዋል። ዮሴፍንም ስናየው ይኸው ነው። ለምሳሌ ዮሴፍን ስለ ዮሴፍ መጽሐፍ ቅዱስ የሚናገረው ዘፍጥረት 41 ላይ ዘፍጥረት 41 38 ላይ ነገሩም በፈርዖንና በሎሌዎቹ ፊት መልካም ሆነናል። ነገሩ የሚለው የህልም በግብፅ ሀገር ሊመጣ ያለውን የ7 ዓመት የረሃብ ጊዜ እግዚአብሔር በሱ ስለተረጎመና መፍትሄ መንገዱንም ስላስቀመጠ ይሄ ነገር ማለት ነው። ንጉሱ እንግዲህ ፈርዖን ነው። የግብፅ ንጉሶች ፈርዖን ነው የሚባሉት። ንጉሱ ዮሴፍን አለው ፈርዖንም እንዳንተ ያለ ብልህ አዋቂም ሰው የለም። የአሕዛብ ነው ሰው ዓለማዊ ሰው እንዳንተ በእውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለው ሰው እናገኛለን። ተመልከቱ፣ አሕዛብ እንኳን ያውቃሉ የኛ ልዩነት። እናንተ በእጃችሁ የተለየ መንፈስ ካለ በእጃችሁ መፍትሄ ካለ እግዚአብሔር በእናንተ መጠቀም ከቻለ ወገኖች አሕዛብ ያውቃሉ። አሕዛብ እኛን ቸርች ውስጥ መጥተው ብቻ አይደለም ማወቅ ያለባቸው። በውሏችን፣ በሰፈራችን፣ በአካባቢያችን፣ በሁኔታችን አሕዛብ እኛን ሊያውቁን ይገባል። ምክንያቱም እኛ የእግዚአብሔር አምባሳደሮች ነን። አሜን። ለአሕዛብ እግዚአብሔርን የምንገልጥ ሰዎች ነን። እኔ አይደለሁም፣ እኔ የክርስቶስ አካል ነኝ፣ ክርስቶስን የማሳይ። እናንተ ብቻ አይደላችሁ፣ ክርስቶስን የምታሳየው ክርስቶስ ገጽታ አካል ናቸው። ይሄ በቤተ ክርስቲያን ብቻ ከተወሰነ ሰዎች አሕዛብ ሁሉም ቤተ ክርስቲያን እየመጡ አይደሉም። ስለዚህ እኛ ከቤተ ክርስቲያን መውጣት አለብን ማለት ነው። በር ዘግተን ብቻ የምናመልክ ከሆነ በር ዘግተን ብቻ ጥሩ ነገሮች አሁን እያደረግን ያለናቸው መሟሟቆች፣ ሪቫይቫል፣ እድገት፣ ከፍታ ያን ብቻ ብንቆይ ግን ሰው ባይመጣ ከስረናል። ስለዚህ መውጣት አለብን ማለት ነው። የግድ መውጣት ማለት ሀገር ለቀን እንሄድ አይደለም። አስተሳሰብ አመለካከታችን ይውጣ፣ ሌሎቹን ሰዎች የመሳብ ነገር ነው። ስለዚህ ይሄ ፈርዖን ምንድነው በእውኑ የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው እናገኛለን ይላል። ከዛ ቀጥሎ የተናገረውን ደግሞ ተመልከቱ። ፈርዖንም ዮሴፍን አለው እንዳንተ ያለ ብልህ አዋቂም ሰው የለም፣ እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤት ላይ ተሾም፣ ሕዝቤም ሁሉ ለቃል ይታዘዝ። እኔ በዙፋኔ ብቻ ካንተ በልጣለሁ። አያችሁ፣ በዙፋኔ ብቻ ካንተ በልጣለሁ። በግብፅ ምድር ሁሉ ላይ ሾምኩ። በቃ ተሾመ ማለት ነው። ተጠቀመበት። ዮሴፍ በግብፅ ሀገር ተሾመ። ዙፋን ብቻ ሲቀር የተቀረው በሙሉ በዮሴፍ እጅ ወደቀ። በባህርነት የተሸጠ ሰው ማለት ወንድሞቹ የሸጡት የገደሉት ሰው፣ በሞት እጅ ያለፈ ሰው፣ ከሞት ከሰይፍ ያመለጠ ሰው፣ በሐሰት የተወነጀለ በሐሰት የተከሰሰ ከሞት ያመለጠ ሰው ባሪያ በአንገቱ ነው የሚቆረጠው። ያለ ምንም ሕግና ፍርድ ቤት አይወሰድም። እኔንም ያለ ሰው ባለስልጣን ቤት ሚስቱን እንደዚህ ደፈረኝ አስገድዶ ደፈረኝ ብላ ከሳ ማንም ንጉስ ማንንም አሽከር ወደ እስር ቤት አይገባም።
ምንድነው ማለት ነው? ሴትዮዋ ከተናገረችው ነገር ይልቅ ሰውየው ፖቲፋር ዮሴፍን ያምነው ነበር። አሜን ወገኖቼ። እግዚአብሔር ከዮሴፍ ጋር እንደሆነ ከገባበት ቀን ጀምሮ እያንዳንዱን ነገር አይቷል። እግዚአብሔር የፖቲፋርን ቤት ሲባርከው አይቷል። ስለዚህ ፖቲፋር ምንድነው ያደረገው? ኤቭሪቲንግ እየለቀቀለት ለምን በረከት ይዞ ነው የመጣው? እየለቀቀለት አንድ ነገር ብቻ ነው ያልሰጠው። ኦፊሻሊ ማን ነው እሱ? ሚስቱ ብቻ። የሚጠጣውን ኩባያ እንኳን በነገራችን ላይ መርዝ ይጠጣሉ ድሮ ባለስልጣናትና በጣም ቤታቸው ምግብ አካባቢ በጣም የሚታመን ሰው ብቻ ነው እልፍኝ አካባቢ የሚሄዱት። ያን ሁሉ ኮንሲደር አደረገው። ለምን? እምነት ነበረው። ስለዚህ ሚስቱ ስትከሰው 101% እምነት ማሳደር ነበረበት። ሚስቱ ናት። ግን አልከደለው። አንገቱን ቆርጦ አጣለው። ምንድነው ያደረገው? ዞር ነው ያደረገው። እስር ቤት ነው። በገባበት እስር ቤት ደግሞ እግዚአብሔር ተጠቀመበት። ምክንያቱም እናንተ የትም ቦታ ግቡ፣ ምንም አይነት በህይወታችሁ ይለፍ፣ እግዚአብሔር ከእናንተ ጋር ከሆነ እግዚአብሔር ከእናንተ ጋር ነው። አሜን። የትም ሂዱ፣ የትም ቦታ ሆኑ፣ መፍትሄነታችሁ ይቀጥላል። የኛ መፍትሄነት የቦታ ከቦታ ጋር አታች ይሆናል። እዚህ እግዚአብሔር የኔን ጊዜ አቆይቶናል። ከዚህ ስንመጣ እግዚአብሔር እዚህ አይቀርም። እና እዛ ብቻ ነኝ አይደል? እግዚአብሔር ይሄዳል። አድባር አድርገን አንዱን ቦታ የአድባሬ መምሬ ዛፍ ብለን ብቻ እዛ እያጠንን መኖር የለብንም። ከዚህ ለመውጣት መዘጋጀት አለብን። አንዱ መውጣት ዘንድሮ ከዚህ መውጣት፣ አሜን። ከዚህ ቦታ መውጣት ነው። ወደ ሰፊ ቦታ መውጣት አለ። ክብር ለኢየሱስ ይሁን። የራቀ ቦታ ይሁን ቅርብ ይሁን ምን ይሁን ብቻ እኛ አሁን የቦታው ጉዳይ ሳይሆን የእግዚአብሔር ህልውና ነው ሊያሳስበን የሚገባው። አሜን ወገኖች። ስንት ማይል ነው ምናምን ነው ማይል እግዚአብሔር የሚገኝበት ስንት ማይል ቀርቶ ስንት ኪሎ ሜትር ለምን አይሆንም በኢትዮጵያ? ስለዚህ ዮሴፍ ያ ሁሉ ተሰጠው፣ እግዚአብሔር ከዛም አወጣው። ስለዚህ ይታመን ነበረ። እዚህ ፈርዖኑ አለቅነት ሰጠው፣ ስልጣን ሰጠው፣ በግብፅ ሀገር ሁሉ ላይ ሾመው፣ ተጠቀመበት ማለት ነው ዮሴፍ። ወንድሜ እህቴ አንድ ጥያቄ ልጠይቅሽ። እግዚአብሔር በሰጠን ስልጣን ምን ያህል እየተጠቀምበት ነው? እግዚአብሔር በእያንዳንዳችን እጅ ላይ የሰጠን ነገር አለ። በእውነት ምን ያህል እየተጠቀምበት? በሰጠን ልብ፣ በሰጠን ካራክተር፣ በሰጠን ጸጋ፣ በሰጠን ፍቅር። አንዳንድ ሰዎች ክሬዚ ናቸው። ሰው ሮጦ በአንድ ብዙ ሰው ይደርሳሉ። ጸጋ ነው ወገኖች። አንድ ሰውን ሮጦ ማገልገል እነዚህ ሲምፕሊ በቀላሉ የሚሳካ ነገር አይደለም። ጸጋ ነው። ምንድን ነው እያደረግንበት ያለው? በዛ አንዳንድ ሰው ከሰው ጋር መገናኘት አይሆንለትም፣ ከሰው መጎብኘት አይሆንለትም። ግን ሌላ ደግሞ ቤስት ነገር አለ። በዛ ቤስት ነገር ምንድን ነው እያደረግንበት ወገኖች? እግዚአብሔር ጤና ሰጥቶናል። በዚህ ጤና ምንድን ነው እያደረግንበት ያለው? እግዚአብሔር ገንዘብ ሰጥቶናል። በዚህ ገንዘብ ምንድን ነው እያደረግንበት ያለው? ትዳር ሰጥቶናል፣ ልጆች ሰጥቶናል፣ ይሄን ሰጥቶናል፣ ያን። በእነዚህ እግዚአብሔር በሰጠን ነገር ምንድን ነው እያደረግንበት ያለው? እነዚህ ሰዎች የተለየ አስተሳሰብ እንደ ሰው አያስቡ፣ እንደ ሰው አያስቡ። ሰልፍለስ በቃ ሞት አለ። ሞት የሌለበት የትም የለም። ሞት ያጋጥማል፣ አውቀዋል። በቃ ከባድ እንደሆነ ያውቃሉ። ግን ትናንትና ይረዳል እግዚአብሔር፣ ዛሬም የኔን ባትን ያሸንፋል ብሎ ምን አደረጉ? ወሰኑ፣ አሸነፉ። ክብር ለእግዚአብሔር። ለትውልዱ ደግሞ አሸናፊነትን አወረሱ። ኢያሱ ተጠቀመበት፣ ካሌብ ተጠቀመበት፣ ዮሴፍ እግዚአብሔር የሰጠውን እድል ተጠቀመበት። ሌላው ነው መጽሐፍ ቅዱስ የሚመሰክርለት የተለየ ልብ በመያዝና እስከ ፍጻሜ በመሄድ የተመሰከረለት ዳዊት ነው። ዳዊት መጽሐፍ ቅዱስ ስለ ዳዊት ሲመሰክር ሐዋርያት ሥራ ምዕራፍ 13 ላይ ስናይ እርሱን ከሻረው በኋላ ይላል፣ ሳኦልን ከሻረው በኋላ እግዚአብሔር ዳዊትን በእነሱ ላይ እንዲነግስ አስነሳው ይላል። ሲመሰክርለትም ይላል እንግዲህ እግዚአብሔር ነው እየመሰከረለት። ሲመሰክርለትም እንደ ልቤ የሆነ ሰው፣ እንደ ልቤ የሆነ ሰው፣ ፈቃዴንም ሁሉ የሚያደርግ። አያችሁ፣ ልብ ማግኘት ብቻ አይበቃም። እግዚአብሔር በሰጠን ልብ ደግሞ መጠቀም አለብን፣ መስራት አለብን። ልብ ጸጋ ነው። የልብ መለወጥ ጸጋ ነው። የመንፈስ መቀየር፣ የመንፈስ መለወጥ ጸጋ ነው።
እኩል መንፈሳዊ ነገር ኖሮን እኩል መረዳት ላይ ኖረን ይችላል ወገኖቼ ያስተሳሰብ መለወጥ ጸጋም ጭምር ነው እግዚአብሔር ሁሌ ይሄንን አስተሳሰባችን እንዲለወጥ የእግዚአብሔር ፈቃድ ነው ግን ግለሰቦችም ደግሞ ፍላጎታቸው ወደዛ ይልድ የሚያደርጉ ከሆነ ከእግዚአብሔር ሐሳብ ጋር ይገናኛል ስለዚህ ይጠቀሙበታል ዳዊት ይሄ ያደርጓል እንደ ልቤ የሆነ ፈቃዴንም የሚያደርግ የእሴይ ልጅ ዳዊትን አገኘሁት ብሎ የሐዋርያት ሥራ 13:22 ላይ ይናገራል ስለ በዚሁ ምዕራፍ ወደ 36 ቁጥር ላይ ስንሄድ ዳዊት በዘመኑ በትውልዱ የእግዚአብሔርን ሐሳብ አገለገለና ከዛ በኋላ ምን ሆነና አለፈ ዳዊት የእግዚአብሔር ሐሳብ ካገለገለ በኋላ አንቀላፋለ ስለዚህ እግዚአብሔር እድል ይሰጠናል ለኔ እድል ያገልግሎት እድል ይሰጠኛል ለእናንተ ያገልግሎት እድል ይሰጣቸዋል በጋራ ሆነ እድል እግዚአብሔር ይሰጠናል በዚህ እድል እግዚአብሔር በሰጠን እድል ምን እየሰራንበት አሁን እቺ ቤተክርስቲያን ለማሳደግ እቺ ቤተክርስቲያን ለመገንባት ለኔና ለእናንተ ነው እድል የተሰጠው ለልጆቻችን አልተሰጠም ይሄድ ልጆቻችን ገና ግራቀኛቸውን አውቁ ግን ግራቀኛቸውን ለማያውቁት ለነዛ ልጆች ዛሬኛ እድል ነውና እግዚአብሔር የሰጠን ያው እድል የሚለው ቃሉ ችግር ስለሆነ ነው እግዚአብሔር ጊዜ ሰጥቶናል በዚህ ጊዜ ተጠቅመን እቺ ቤተክርስቲያን ማሳደግ አለብን ልጆቻችን በጊዜያቸው ደግሞ እግዚአብሔር እድል ይሰጣቸዋል ልጆቻችን የልጆቻችን ጊዜ እግዚአብሔር ስራ ይሰራሉ አሜን እና ግን ዛሬ ከፈረሰ ከተበታተን አቅም ካጣን ካልጠነከረን ካልወጣን ካላሸነፍን ለልጆቻችን አሸናፊነትን አናወርስ መውጣትን አናወርስ ዛሬ ለምንወዳቸው ልጆች ምናወርሰው ነገር የለም ምክንያቱም የኛን ስራ አልሰራንም የኛን የቤት ስራ አልተወጣንም ስለዚህ የተለየ መንፈስ ይጠይቃል እዚህ ሀገር ሰው አያድግም አሜሪካ ቸርች ማሳደግ ከባድ ነው ይሄ ሟርት ነው በእስራኤል ደግሞ ሟርት አይሰራም ተብሎ ተጽፏል በእኔና በእናንተ ላይ አይሰራም እናድጋለን አሜን ከጎናችን ላለው እናድጋለን ምን ሲባል ነው የማናድገው ባሉ እናድጋለን ታድጋላችሁ ያለን ማን ነው ጌታ ነው ሰይጣን አልነገረንም ሰይጣን ትፈርሳላችሁ ትጠፋላችሁ ነው እንጂ ታድጋላችሁ ዲክሽነሪ ውስጥ ገለ እኛ ደግሞ ይሄንን ጌታ ይሄንን መንፈስ ይሄንን ቃል ኪዳን ይሄንን ፕሮሚስ ወስደን እናሸንፋለን ስለዚህ ተጠቅሞበታል ኢያሱ ተጠቅሞበታል እግዚአብሔር በሰጠው ልዩ መንፈስ እግዚአብሔርን ፈጽሞ በመከተል ተጠቅሞበታል ካሌብ ተጠቅሞበታል ዮሴፍ እግዚአብሔር የሰጠውን እስከ መጨረሻ ጸንቶ በመቀጠል ተጠቅሞበታል ይሄ በመሆኑ ለብዙዎች ብለሲንግ ሆኗል ዳዊትንም እግዚአብሔር ልዩ መንፈስ ሰጥቷል ልዩ ልብ ሰጥቷል የሰጠውን እስከ መጨረሻ ይዞ በመቀጠል ለራሱ ብቻ ሳይሆን ለትውልድ ሁሉ በረከት ሆኗል የዳዊት እንደውም ይለያል የመሲሁ አባት ነው የሆነው የዳዊት ልጅ ነው የሚባለው ኢየሱስ የዳዊት የተለየ ነው በነገራችን ላይ ካሌብና ኢየሱስ ዘመዳሞች ናቸው የይሁዳ ዘር ነው ያለው ካሌብ እግዚአብሔር እንዲህ አይነት አሸናፊ ዘር ያደርገናል የድል መንፈስ ያለበት ያደርገን ወገኖች የተሸናፊ ሳይሆን የአቅም ማጣት ተስፋ አቁራጥ ዘር ሳይሆን እኛ የተወለድነው ዳግመኛ ተወለድነው ዘር የኢየሱስ ዘር ነን አሜን የዘር ደግሞ አሸናፊ ነው የጠላትን ራስ የቀጠቀጠ የመከራን የጭንቀት ሁሉ መከራ ቀጠቀጠ በእኛ እግር ስር ደግሞ ኃይለኛውን እግራችን ስር የቀጠቀጠ አምላክ የተቀጠቀጠን ጠላት እኮ ነው እንድንረቅ የተደረግነው ጠላቶቻቸውን እሱ አሸንፎ መታው በቃ እንደው የመታውት እንድንል መትቻ አሸነፍኩት እንድንል ግን የመታልን ማን ነው አከርካሪውን የመታው እግዚአብሔር ነው ግን አለል በቃ እንደዚህ አንዳንድ ጊዜ ገጠር አካባቢ ድመት አይጥ ትይዝና ይዛ ትመጣለች ልጆቿ ጋር ትሰጣለች ሳትገድል ነው እዛ የምትመጣው ለምንድን ነው የምትሰጠው እያለማመደቻት እንዴት እንደሚታደል ልጆች ወቃ ዘለው ትላሉ እና ደግሞ ሮጠው አይጧል ትይዝ ስትል ዛሬ የት ሄጃለሽ ቁጥጥር ስር ነሽ እግዚአብሔር እኛንም እንደዛው እኛ አሁን ጎዳድ እንደማንጥል እግዚአብሔር ያውቃል ተራ ነፍልሞችን እንደማንጥል አቅም እንደሌለን ያውቃል እግዚአብሔር ታላላቅ ሰራዊቶችን በአቅማችን እንደማንችል ያውቃል ግን አቅማችን እግዚአብሔር ነው እሱን እንድንተማመነው ብቻ ነው የሚፈልገው እሱን እንድንተማመነው ከፈለግን በቃ ምንም ነገር ካልፈራን እግዚአብሔር አከርካሪያቸውን ወረደ መጥቷል መውደቅ ነው ጎዳድ አይታቸው አዋራ ሲያስነሳኝ ነው
ዘራፍ 40 ቀን ለሊት ሲያስፈራ ነበር። ዳዊት መጣ እንዴ ይንገለዋል። እንዴት እግዚአብሔር እንደዚህ ይሰደባል? ለምን ውስጡ ጎልቶ ያለው ማን ነው? ለዳዊት እግዚአብሔር ነው። ጎልያድ አልነበረም። ነፍሱን አያውቅም ነበር። ሞት አልታየውም። የታየው እግዚአብሔር ነበር። ሰልፉ ላይ የሚያየው ከፊት ለፊት እግዚአብሔር ቆሟል፣ ግን አንድም ሰው የቀረበኝ ሰልፉ የማን ነው ያለው? ዳዊት ሰልፉ የእግዚአብሔር ነው ያለው። ለምንድን ነው እንደዛ ያለው? ዳዊት ያየ የነበረው ጎልያድን ሳይሆን ለካ ከህዝቡ ፊት ያለው ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ሰማይ ዙፋኑ ምድር የእግሩ መረገጫ ሆኖ ካየው በኋላ ጎልያድ ደግሞ የሆነች ትንቢት ነገር ነው ነበር እንዴት ይየለከ። ስለዚህ ይሄ ያልተገረዘ ሰው እኔ ገለዋል። ኢየሱስ ጌታ ነው። የእግዚአብሔር አምላክህን ታላቅነት ካየ ሌላ ታላቅ የሚመስል ጠላት እኮ በጣም ትንሽ ነው። ስለዚህ ጌታ በጭብጨባ ስለዚህ ይሄ መንፈስ ሆነ ተጠቅሞበታል ዳዊት። ሌላው ባስልኤል መጽሐፍ ቅዱስ ልዩ መንፈስ የተሰጠው እንዳለና ያለን ዘጸአት ምዕራፍ 31 ላይ ባስልኤል እግዚአብሔር ለሙሴ ከሰጣቸው በጣም ቤስት ስጦታዎች እንደነ ኢያሱ አይነት ሰዎች ባስልኤልም ሌላው ነው የቤተ መቅደሱን ስራ እንዲሰሩ የልዩ ጥበብ እግዚአብሔር እንደሞላው እናያለን። ዘጸአት 31 ላይ ስለ ባስልኤል መጽሐፍ ቅዱስ ሲናገር እንደዚህ ይላል። እግዚአብሔር ሙሴን አለው እይልና ከይሁዳ ነገድ የሚሆን የሆር ልጅ የኡሪ ልጅ የባስልኤል በስሙ ጠርቼዋለሁ። በስራ ሁሉ በልሃት በጥበብም በማስተዋልም በእውቀትም እግዚአብሔር መንፈስ ሞላሁበት። ስለዚህ ባስልኤል የሚገርመው ነገር ሙሴ በተራራው ላይ የተቀበላቸውን መለኮታዊ መጀርመንቶች በሙሉ እነዛን ጥበቦች፣ ጌጣጌጦች፣ እነዛን ፈርጦች ያን ሁሉ መረጃ ሲሰጠው እንኳን አስታውሶ ሰው ያ እንደዛ አይነት ምድረ በዳ ላይ ሪሶርስ ብዙ የሌለበት በእንዲህ አይነት ቦታ ላይ ቀርቶ ዛሬ ሰለጠኑ የሚባሉ ሀገሮች እንኳን ባለ ቴክኖሎጂ እንደዛ አይነት ያለ እንደዚህ ረከርድ ሳይደረግ እንደዚህ ጥበብ ደግሞ እግዚአብሔር ስራ እንክድ ውልፍት ተብሎ አይሰራም። ያለው ይሆን በቃ ያለውን ጠብቆ መስራት አለበት። ያን ሁሉ መስራት እንዲችል ኖርማል መንፈስ አይደለም የሚያስፈልገው። እንደዛ አይነት ነገር ለመስራት የተለየ መንፈስ ያስፈልጋል። እግዚአብሔር የተለየ መንፈስ ይስጣል። እችን ቤተክርስቲያን ለማሳደግ ክርስቲያን መሆን አይበቃም። የዚች ቤተክርስቲያን አባል መሆን ብቻ አይበቃም። የተለየ አመለካከት ያስፈልጋል። እናድጋለን የሚል አሁን ማሸነፍ እንችላለን፣ መውረስ እንችላለን የሚል አትቱድ ያስፈልጋል። ያ እምነት ያስፈልጋል። ደግሞ ይሄ ተሰጥቶናል። አሜን። ውረሱ ተብለናል። አሜን። ውጡ ተብለናል። ማሸነፍ ትችላላችሁ ተብለናል። አሁን አምኖ ያመነውን እምነት ደግሞ ወደ ተግባር ማምጣቱ ላይ ደግሞ መንቀሳቀስ ይኖርብናል እና ባስልኤል ላይ መንፈስ ተጠቀመበት። አሁን የምናየው ቤተ መቅደሱ ውበቶች፣ ጌጣጌጦች በሙሉ እግዚአብሔር በዚህ ታላቅ ሰው ለሰራው። ሌላው ደግሞ ሌላ ልብ የተለወጠለት ሰው በጣም የሚገርም ሰው ነው። ስሙን አልጠራም፣ ወደኋላ ነው የምጠራው። እግዚአብሔር ይህንን ሰው በልዩ ቅባት የቀባው የመጀመሪያው ሰው የህዝቡ ንጉስ፣ ከእግዚአብሔር ቀጥሎ የህዝቡ ንጉስ በመሆኑ የመጀመሪያ የሆነ ልዩ ቅባት የተፈሰሰለት፣ ልቡ የተለወጠለት፣ በድሮ ልቡ እንዳይመላለስ ሌላ ልብ የተለወጠለት ነብይ የሆነ ንጉስነት ብቻ አልበቃው፣ ነቢያትን ሳይ በነቢያት መንፈስ ውስጥ ሰጥሞ የሚቀጥል